ሰላም ጠና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ሶስት አይነት የጾም በየአይነቱ ትልልቁን ቃሪያ ጠብሼ ከሽሮና ሩዝ ባትክልት ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ የቃሪያውን ጥብስ ነው የምሰራው። የቃሪያውን ጥብስ ለመስራት የተጠቀምኩት ትልልቁ የማያቃጥለው ቃሪያ ወይም ቤል ፔፐር፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቁንዶ በርበሬና ጨው ናቸው። ሽንኩርቱን፣ ነጭ ሽንኩርቱንና ቃሪያዎቹን ከትፍ ያዘጋጃቸዋለሁ። በመጥበሻ ላይ ከትፍ ያዘጋጀሁትን ሽንኩርት አድርጌያለሁ። በራስ ውሃ በስለዋለሁ። ሽንኩርቱን በራስ ውሃ አብስየዋለሁ። ዘይት አስገባና አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ከትፍ ያዘጋጀሁትን ትልልቁን የማያቃጥለውን ቃሪያ አስገባና እየጠበስኩ አበስለዋለሁ። ጨውና ቁንዶ በርበሬ አስገባለሁ። ከትፍ ያዘጋጀሁትን ነጭ ሽንኩርት አስገባና ጠብስ ጠብስ አድርጌ አብስዬ አወጣዋለሁ። ቃሪያውን እንደዚህ ጠብሳችሁ ሞክሩት። በጣም ነው የምትወዱት። ለሽሮ ማባያ በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። ሽሮን ሰራለሁ። ሽሮን ለመስራት የተጠቀምኩት ምጥን ሽሮ፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቲማቲም፣ ዘይትና ጨው ናቸው። ሽንኩርቶቹን እና ቲማቲሞቹን በአንድ ላይ ፈጭቼ አዘጋጃቸዋለሁ። እየፈጨዋቸውን ቲማቲሞቹን እና ሽንኩርቶቹን በድስት ውስጥ አድርጌያቸዋለሁ። በራሳቸው ውሃቸው መጥቶ እስኪጨርሱ ድረስ አበስላቸዋለሁ። ሽንኩርቶቹና ቲማቲሞቹን በራሳቸው ውሃ በስል አድርጌያቸዋለሁ። ዘይት አስገባና ከዘይቱ ጋር አብሬ አቁላላቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባና አብሬ አቁላላቸዋለሁ።
ቁሌቱን በደንብ አቁላልቼ ጨርሻለሁ። ውሃ ከልሳለሁ። የምጥኑን ሽሮ አስቀባለሁ። ለማባያ ቃሪያ ጥብስ ስላለኝ ቃሪያ ለስገባ። እሽሩን ትክትክ አድርጌ አብስየዋለሁ። በጣም ቆንጆ ሽሮ ነው። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ከቃሪያ ጥብሱ ጋር ደግሞ በጣም ነው የሚሄደው። በልታችሁ ማጠግቡት። ሩዝ ባትክልቱን ሰራለሁ። ሩዙን ለመስራት የተጠቀምኩት 2 ኩባያ ሩዝ፣ ፍሮዝን አትክልትና ጥራጥሬ፣ ሽንኩርት፣ ዘይት፣ ደረቅ የተቀላቀለ ቅመም፣ ቁንዶ በርበሬና ጨው ናቸው። ሩዙን አጥቤዋለሁ። ሩዙ ላይ ዘይት፣ ጨውና የተቀላቀለ ደረቅ ቅመም አስገባና በማንኪያ አቀላቅዬ በራይስ ኩከር አበስለዋለሁ። በድስት ውስጥ ዘይት አድርጌ አሞቅና ሽንኩርቱን አስገብቼ አቁላለዋለሁ። ዘይቱን በዛ አድርጌ ነው የምሰራው። አትክልቶቹን በዘይቱ ጥብስ አድርገን ስናበስላቸው ልዩ ጣዕም ነው የሚኖረው፣ ለየት ያለ ጣዕም። ዘይቱ አነስ ሲልና ዘይቱ በዛ ተደርጎ ሲሰራ በጣም ብዙ ልዩነት ነው ያለው። መጨረሻ ላይ ራይዙን አድርገን ካቀላቀልነው በኋላ ዘይቱን ጠለል አድርገን ማውጣት እንችላለን። ሽንኩርቱን አቁላልቼ ጨርሻለሁ። ፍሩዝን አትክልቱን አስገባና ከሽንኩርቱና ዘይቱ ጋር ጥብስ አድርጌ አቁላልቼ አበስለዋለሁ። አትክልቶቹን ጥብስ አድርጌ አብስዬ ጨርሻለሁ። ሩዙንም አብስየዋለሁ። ሩዙን አስገባና አቀላቅላቸዋለሁ። በጣም ቆንጆ ሩዝ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት፣ በልታችሁ ማጠግቡትም። የሶስቱንም የጾም ምግቦች አብስዬ ጨርሻለሁ። አሰራሬን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።